ሰላም ውዴ ዩኒቨርሲቲ ቻናል ተከታታዮች እንደምታገናችሁ ዛሬ ይችላል የምጣት ካለው ዱቄት ምንም አይነት ዱቄት ሳንጠቀም እንዴት ጤናማ ይሆነ ቂጣ መጋገር እንደምንችል ይሆናል። በጣም ተወድታላችሁ አብራችሁ ቆዩ። ለማዘጋጀት መጀመሪያ የሚያስፈልጉን ግብአቶች በዋነኝነት ስፒናች አለኝ። ቤቢ ስፒናች እሱን አጥቤ ያዘጋጀሁት ነበር። ከአንድ ኩባያ ትንሽ በለጥ የሚል ነው እና እሱን ወደ መፍጫ ውስጥ አደርጋለሁ። እኔ ጁስ መፍጫ ነው የተጠቀምኩት እና ከዛ ሶስት እንቁላል አድርጌበታለሁ፣ ሶስት መካከለኛ እንቁላል። ከዛ በኋላ የተፈጨ ደረቅ ነጭ ሽንኩርት ዱቄት ወይም ፓውደር፣ ጨው እና ቁንዶ በርበሬ እንጨምራለን። በጣም ትንሽ የሆነ ግብአት ብቻ ነው የሚያስፈልገን ይህንን ለማዘጋጀት እና ያው ዱቄት ነገር የለውም፣ ምንም አይነት ዱቄት የለውም። ስለዚህ አሁን ለምሳሌ ዱቄት የሆነ ነገር የማትመገቡ ሰዎች ትኖራላችሁ፣ ማለት ስንዴ የሚሆን ሌላ በጤና እክል ምክንያት ማለት ነው። እና ስለዚህ ይህንን ማዘጋጀት እንችላለን። እንደምታዩት ፈጭቼዋለሁ። ከዛ እንደማደርገው መጥበሻዬን አግልና መጥበሻዬ ሲግልልኝ ዘይት አደርጋለሁ። ዘይቱን በደንብ አድርጌ እቀባዋለሁ። ምክንያቱም ዘይት ካልቀባችሁት መጥበሻው ሊይዝባችሁ ይችላል እና ያው አስቸጋሪ ነው የሚሆነው፣ ከመጥበሻው አይወጣላችሁም። ስለዚህ ዘይት መቀባታችሁን እንዳትረሱ እና ደግሞ የማይዝ መጥበሻ ብትጠቀሙ ጥሩ ነው፣ አለበለዚያ በጣም ነው የምትቸገሩት። እዚህ ጋር ጥንቃቄ ማድረግ አለባችሁ። ያው ከዳር ከዳር ያለውን ከመገልበጣችን በፊት መያዝና ለመያዙ እናያለን። ከዛ እንደምታዩት በቀላሉ እንደዚህ እንገለብጠዋለን ማለት ነው። እና ይህ ያው ቂጣ ብየዋለሁ እኔ። እሱን በተለይ ዳይት ላይ ያላችሁ ራሱ ልትጠቀሙት ትችላላችሁ እና ጤናማ የሆነ የምግብ አይነት ነው። እኔ ያው በቤቢ ስፒናች ነው የምሰራው፣ ግን እንግዲህ የጎመን ቅጠልም ካላችሁ መጠቀም ትችላላችሁ፣ ምንም ችግር የለውም። እና የጁስ መፍጫ ከሌላችሁ ደግሞ በሽንኩርት መፍጫ መሞከር ነው። እኔ ያው ሁሌም በጁስ መፍጫ ነው የምጠቀመው እንደዚህ ሳዘጋጅ። እና እኔ ለዛሬ ምንድነው ያደረግኩት፣ ማዮኔዝ ነበረኝ፣ እሱም ቀባቀባ አደረግኩ። ምክንያቱም ቀለል ነው ያደረግኩት፣ ሌላ ነገር አልሰራሁም። ስለዚህ ያው ማዮኔዝ ከቀባ በኋላ ራሱን ስፒናች አደርግበታለሁ። ያው ቤቢ ስፒናች ነው እንዳልኳችሁ፣ ትናንሾቹን ነው የተጠቀምኩት። እና እሱን አደርግና ከዛ ፒክልስ አለኝ እሱን አደርጋለሁ። ከዛ በኋላ በቃ ሌላ ምንም ነገር አላደርግም። ጠቀልልና ልክ እንደ ሳንዱች መልኩ ከዛ በቃ መመገብ ነው። ምን ያህል ቀላል እንደሆነ አያችሁት። ከፈለጋችሁ ደግሞ እንቁላል ጠብሳችሁ እዚህ ላይ አድርጋችሁ ጠቅልላችሁ መመገብ ትችላላችሁ። ከማንኛውም ነገር ጋር መመገብ ትችላላችሁ እና በጣም ጤናማ የሆነ አማራጭ ነው። እንደምትወዱት እርግጠኛ ነኝ። እናንተም ሰርታችሁ ሞክሩት እላለሁ። በጣምም ነው የሚጣፍጠው፣ ልዩ ነው እና ከተለያየ ነገሮች ጋር መመገብ ትችላላችሁ። እንደዚህ ጥቅልል አድርጋችሁ ልክ በራፕ መልክ፣ ከዛ በቃ ጤናማ የሆነ ምግብ በእንደዚህ አይነት መልኩ መመገብ ይቻላል እና እንደወደዳችሁ እርግጠኛ ነኝ። ላይክ ማድረጋችሁን እንዳረሱ። ዛሬ ደግሞ ለቻናል አዲስ ናችሁ፣ ቤተሰባችንን ተቀላቀሉ እላለሁ። ያው ሌላ ጊዜ በሌላ ስራ እስከምንገናኝ ድረስ ደህና ሁኑ ነው።